فكر اسكمك عبر دراسي حديث على ماي تراكي وقايو نقاط فكر اسكمك عمر رسد ابن إسحاياس كان دامت بياكل جمرو لويز روطرو بالاك كاليون وداجاتشو ناتشو سلزدي حبتش يساتشون سم ستانسا طولو كالتاقرج ينم تاوراي ونال كذيا مالفا ام بيتوا لويز رو لاكش بيت عند قزيبو بنا عند قزيبو بشتا ايام مكانيو ييدو يمي كنانيواتشو بزو وداجو تشاتشون مكتر تجمري ونال بلا سلسقاج تاكوتتا حبار رجاد እንዲት የምታስገርም ልጅ ናት አለበዛብ ሀብትሽ ከሄደች በኋላ አዎ ጨዋታ በጣም ታውቃለች ብቻ በቁም ነገር አይደለም እንጂ ጨዋታ ላይ ትዋሻለች አሁን ይሄ የመንደሩ ሴት ወንዶች እንዳያውቁበት በውን እየመሰለ ይነጋገርበታል ብላ ያወራችው ራሷ አሁን የፈጠረችው ነው ይገርማል እንዲህ እንዲህ ያለ ነገር በአንድ ጊዜ ፈጥራ ስታወራ ምላሷ አይደናቀፍም ታዲያ እውነት ይመስልላታል ግሩማት ጨዋታ ታውቃለች አሁን እንዳየወት በአጭር ጊዜ ውስጥ ስቃ ስታስቅ አልቅሳ ስታስለቅስ ዘፍና ስታዘፍን የእሷን ብቻ ሳይሆን አብረዋት የተቀመጠውን ሰው ስሜት ጭምር እንደ ቦይ ውሃ ከወዲያ ወዲህ እንደፈለገች እየመለሰች በየጊዜው አዲስ አዲስ አካባቢ እየረጠረች እጃ ስታስቀምጥ ከእሷ ጋር የሚኖር ሰው አይሰለቸው እግዚአብሔር እሷን ባይሰጠኝ ምን ይውጠኝ እንደነበር አላውቅም ብቻ አብድናት ወደ ባሻናት ደግሞ ከሁሌ ባሰ ሚስጥራችንም እናገራለሁ ብላ ሳታስብ እንዲያው ጨዋታ አሳመርኩ ስትል ድንገት ይወጣባታል ለመሆኑ እኔ የቆጠረቻቸው ለእውነት ወዳጆቿ ናቸው የለ ከባሎቿና ከጥቂቱ በቀር የቀሩት እንዲያው ለጨዋታ አሁን የፈጠረቻቸው ናቸው በሀገሩም የሉ በአፏ እንደምታወራው መንዝራ አይደለችም ይገርማል ብቻ መጫወት ትወዳለች ንግግሯ በጣም ከባድ ነው እንደሷ ብዙ የሚናገር ሰው የሚናገረው አይደለም ከሴት ከብትና ከሴት ባሪያ የሚወለድ ሁሉ በእናቱ እንጂ በአባቱ አይታወቅም ያለችው በጣም ገረመኝ በልማድ አብሬው እየኖርኩ አሁን እሷ እንዳለችው አድርጌ ተመልክቼው አላውቅም በጣም አስተዋይ ናት አዎ እድሜ ላይ ያካሳ የኑሯችን ስርዓት እጅግ ክፉና ግፍ የሞላበት መሆኑን እያየና ለመበሳጨትና ለማልቀስ ያክል አይናችንን ከፍቶልናል ብቻ ከሱ መውጣት ላንችል አይናችን ተከፍቶ ባላየነው ባላወቅነው ደስ ብሎን እንኖርበት ነበር አለች ሰብለ የተሰማትን ቅርታ ለበዛብህ ላለማሳየት አንገቷን ትንሽ ደፋ አድርጋ አለቃ ካሳ እሷንም ያስተምሮት ኖሯል አለበዛብህ አዘኗ እሱንም ማሳዝኖት አንገቱን ደፋ አደረገና እኔን አንዳንድ ነገር ሲያስተምርና መጥፎ ልማዳችንን እየነቀፈ ሲናገር እዚህ ከኔ ጋር ቁጭ ብላ ስትሰማት ቆይና እሱ ሲሄድ የተናገረውን ሁሉ አንድ ነጥብ እንኳን ሳታጎድል ከነ ድምፁ ትደግመዋለች የተናገረውን ብቻ አይደለም ድምፅም መግዳት ትችላለች አለች ሰብለ በቅርታ ፈገግታ ያጌጠ ፊቷን ወደ በዛብህ መለስ አድርጋ አይን አይኑን እያየች አይኖቿ በአይኖቹ ላይ ሲያርፉ የሷን ውብ የቅርታ ፈገግታ በሱ ላይ እንዳስተላለፉት ሁሉ የሱን ፊት በቅርታ ፈገግታ አግጦ ትንሽ አይን አይኗን ተመለከተና አንገቱን ደፋ አደረገ ወዲያው አንድ ቀን ታሪካቸውን ተወራርተው ያለቀሰችውና
በቅፉ ይዞ ሲያባብላት ባዘን ጨልሞ የነበረው ፊቷ እንደ ንጋት ሰማይ ወገግ እያለ ሄደው ልቧ እንደ ሞቀው ፈረስ ሽመጥ ይጋልብ የነበረው ትንፋሿ ብዙ ምዕራፍ እንደሮጠች ሁሉ ባጭር ቁርጥ ቁርጥ ይል የነበረው እንዲያው ጠቅላላው የዚያን ዕለት ሁኔታዋ ሁሉ ትዝ አለውና ምን ነው እንደዚያን ዕለቱ ባለቀሰችና እንደዚያን ዕለቱ ባቀፍኳት እያለ ሲመኝ ፊቱ ምኞቱን በግልጽ ይነግር ነበር። ምን ታስባለህ? አለች ፊቱም ትንሽ አነበበችና ምንም አላስብ ብቻ በቀደም የደረሰብኝን ስነግርሽ ባንቺም የደረሰውን የነገርሽኝ ትዝ ብሎኝ እሱን ሳስብ ነበር አለ ድንገት ሳይሰናዳ ያዘችውና ምን እንደሚል ቅጡ ጠፍቶት እሱን ታስብ ኖሯል ይገርማል እኔም ያን ዕለት አንተ የነገርከኝን ሳስብ ነበር አለች የፍረት ፈገግታ ውብ ፊቷን አስጊጦት ሌላስ ምን አሰብሽ ሌላ ሌላ ደግሞ ማልቀስ ትዝ አለኝና ለምን አለቀስኩ እያልኩ ሳስብ ነበር አለችና እንደገና አንገቷን ደፋ አደረገች ከዚያ ሁለቱም አንገታቸውን ደፍተው ዝም ብለው እንደቆዩ ስትል ሰብለት አለ በዛብህ ማብሮ ምን ልትል ኖሯል አለች ሰብለት አንቺ ምን ልትይ ኖሯል ትምህርታችንን እንጀምርልን ነበር እኔም እሱልን ነበር አለና በዛብህ ይስቅ ጀመር ይገርማል አለች ሰብለ አሳሳቁን ፊቷ ፈገግ ብሎ እየተመለከተች ከዚያ አሁንም አንገታቸውን ደፍተው በየበኩላቸው የሚቀራረቡበትን ዘዴ ሲያስቡ ቆይተው ዛሬ ጥፈት ተማሪ አለ ቀና ብሎ እኔም እሱልን ነበር አለች እየሳቀች በዛብህም አብሯት ይስቅ ቆየና አዎ ጽፈትሽ እንኳ በጠቅላላው ጥሩ ነው ብቻ የአንዳንድ ቀለሞች አጣጣል ይልቁንም የደና የጸሐይ አጣጣል ትንሽ ያስቸገረሽ ይመስለኛል እስቲ ዛሬ እነሱን እንደጋግማቸው አለ በዛብህ እውነትም ሰብለ ጽፈቷ በጠቅላላው በጣም ጥሩ ሆኖ ደና ጸ ይደባለቁባታል ነገር ግን ያን ዕለት በዛብህ ጽፈት እንድትማር ያሳሰበበት ዋና ምክንያት ተጠጋግተው መቀመጡን ስትሳሳት እጇን መያዙን መነካካቱን ፈልጎ እሱን ናፍቆ ነው እሺ አለችና ሰብለ ቶሎ ተነስታ ኩታዋን ከላዋ ላይ ጠቅለል አድርጋ አልጋዋ ላይ ወርውራ ቀሚሷን ብቻ አጠር አድርጋ እንደታጠቀች መጻፊያ ክርታሷና እርሳሷ ወደ ተሰቀለበት ግርግም ሄዳ ለማውረድ ብትሞክር ስለራቃት በግር ጣቶቿ ቆማ ተንጠራርታ በሁለት እጆቿ የግርግሙን ጠርዝ እየዳበሰች ስትፈልግ አይኑንም አፉንም በሰፊው ከፍቶ ዝም ብሎ ይመለከታት ነበር። መቼም ለወደደ ሰው በተወዳጁ ላይ የምታየው ተራ ነገር ሁሉ ተነግሮ የማያልቅ ተሰምቶ የማይጠገብ የደስታ ምስጢር የደስታ ምልክት የያዘ ነው። በግር ጣቶቿ እንደቆመች ከወገቧ በላይ ያለ አካሏ እርሳስና ክርታስ የሚፈልጉ እጆቿን ተከትሎ ወደ ላይ ሳብ ብሎ ወገቧ ከድሮ ትንሽ ቀጠን ዳሌዋ ትንሽ ኮራ ብሎ ቅርጿ ቁርጧ ከማንኛውም ጊዜ የበለጠ ተውቦ የጽፈት መሳሪያዋን ስትፈልግ የምታደርገው እያንዳንዱ ትንሽ እንቅስቃሴ እያንዳንዱ ትንሽ ንቅናቄ በቁጥሩ አንዳንድ የደስታ ምንጭ በልቡ እንዳፈለቀ ሁሉ ልቡ በደም ፈንታ ደስታ ብቻ እንደሚነዛ ሁሉ ሙሉ አካሉን ደስታ ብቻ ተሰማው። ከአናቱ እስከ እግሩ ጣቱ እያንዳንዱ የሰውነቱ ክፍል በደስታ ሰከረ። ወይ ግሩም! እንዴት ታምራለች! እንዴት እጹብ ድንቅ አድርጎ ሰራት! አለ ዝም ብሎ አፉን ከፍቶ ሲመለከት ቆይቶ ምን ማድረግ ይሻለኛል ምን ማድረግ ይችላለሁ ያን ዕለት ነበር እንዲያ በቀፌ ላይ ተዘርግታ
አይኖቿ ሲቀበዘብዙ ልቧ ያን ያክል ሲጋልብ ያን ጊዜ ሳም ባደርጋት ነገሩ ይለይ ነበር። ምን ትለኝ ይኖራል? እንዴት ብድፍሬ ነው ወደዚህ ያሰብከኝ? አንተ ሁለተኛ ጠገቤ ትደርስና ትለኝ ነበር ይሆን? አትልም ነበር። ይህሰብ ያን ለተሳ አትልም ነበር። እኔ ፈርቼ ሸሸው እንጂ ይችን የማረባ ነኝ። ልቤ ተሸበረ እንጂ እሷ አስፈቃዷ ነበር። አይ ደገማ አጋጣሚ ያመለጠኝ። ዛሬ ግን ዛሬማ እንዴት ብዬ ዛሬ ሳይሆንም ዛሬ ስም አይቻልም እያለ በፍርሃትና ራሱን በመውቀስ መካከል ተቀምጦ ድምፁን ሳያሰማ ሲሟገት እርሳስና ክርታሷን እንደምንም ከተሰቀሉበት አውለዳ ይዛ መጣችና አጠገቡ ተቀመጠች። የጽፈት መሳሪያዋን ከተሰቀለበት ለማውረድ ስትጣጣር ደክሟት ባጭር ባጭር ትተነፍስ ነበር። ወዲያው አጠገቡ መጣ ስትቀመጥ የፍርሃቱም የፍቅሩም ስሜት እየበዛ በሄደ መጠን የልቡ መሸበር ፊቱን ሲያገመው ግንባሩን ሲያወዛው እረፍት አቶ ሲጨገር ቀና ብላ አየችና ምን አለች ትንሽ ፈገግ ብላ። ምኑ አለ ቀና ብሎ ማየቱን ፈርቶ አንገቱን እንደደፋ። ለምን አላበህ ሞቀ? የለም ደህና ነኝ አለ ልቡ ካፎቱ ወጥቶ ሊሮጥ ሲንደፋደፍ ትንፋሹን እያደናቀፈው። ስሜቱን ከሁኔታው ስታይ የእሷም ስሜት መለወጥ ጀመረ። የእሷም ፊት መጋም፣ የእሷም ልብ መሮጥ፣ የእሷም ትንፋሽ መደናቀፍ ጀመረ። ደን ጸን ልጻፍ ወይስ ደን? ሁለቱንም ጻፊ። ደንም ጸንም ለመጻፍ ብትሞክር ሁለቱም ከማንኛውም ጊዜ የባሰ ተበላሹ። የለም እንደሱ አይደለም አለና እንደ ሁልጊዜው እጇን ይዞ ለማጻፍ ከግራ ጎኗ ቀረብ ብሎ ተቀምጦ ራቁት ክንዱን በራቁት ትከሻዋ አሳልፎ ቀኝ እጇን ለመያዝ እንዲመቸው ልብሱን ከቀኝ ወገን ጠቅለል አድርጎ ወደ ትከሻው ገፋ ሲያደርግ በውስጡ ከተቃጠለው እሳት የተነሳ ታፍኖ የቆየው ሙቀት ልብሱ ገለጥ ሲል ቀሚሷን ዘልቆ ለገላዋ ተሰማው። ክንዱ ትከሻዋን፣ ቀኝ እጁ ቀኝ እጇን፣ ትኩስ ትንፋሹ ጆሮዋን፣ አንገቷን ሲነካት ልዩ ሙቀት፣ የወንድነቱ ሙቀት በዚህ ሁሉ በኩል እንደ ኤሌክትሪክ ማዕበል በሰራ ከላቷ ጎርፎ አቃላት። ያ ለምለም ያ ውብ አካላቷ ከማር ሰፈፍ እንደተሰራ ሁሉ ሙቀት እንደሚፈራ ሁሉ ትንሽ በትንሽ መቅለጥ፣ ትንሽ በትንሽ መፍሰስ ጀመረ። ሰውነቷን መግዛት፣ በሰውነቷ ማዘዝ ተሳናት። ወዲያው ሳታስበው ሳታዘው ራሷ ቀና ፊቷ ወደ ፊቱ ዞር አለና አፏ ተከፍቶ የእሱን አፍ ፍለጋ ሲሄድ በመንገድ ተገናኙ። ከዚያ እጆቿ እርሳስና ክርታሱን ጥለው አንገቱን፣ የእሱም እጆች የእሷን ተጠምጥመው ይዘው አፏ በአፉ አፉ በአፏ ውስጥ ቀለጡ። እሱ በእሷ እሷ በእሱ ውስጥ ጠፉ። ሁለቱ ደናግል፣ ሁለቱ ንጹሐን፣ ይህን የተበላሸ ይህን የቆሸሸ ይህን በክፉ ነገር ያደፈ የጎደፈ ዓለም ጥለው ወደ ሌላ ዓለም ወደ አንድ አዲስ ዓለም ገቡ። እንዴት ጥሩ ዓለም ነው የፍቅር ዓለም! ሳር እንጨቱ ፍቅር ብቻ አብቦ የሚያፈራበት፣ ወንዙ ፍቅር ብቻ የሚያፈስበት፣ አዕዋፍ ፍቅር ብቻ የሚዘምሩበት የፍቅርና የፍጹም ደስታ ዓለም። እኛ ሁለት የክፉ ባህር ምርኮኞች፣ እኛ ሁለት የክፉ ልማድ እስረኞች፣ ማሰሪያቸውን ቆርጠው ከሆዳቸው አመልጠው ክፉ አሮጌ ባህል፣ ክፉ አሮጌ ልማድ በሌለበት ፍጹም በማይታወቅበት ዓለም ገቡ። የክፉ ልማድ እስረኝነታቸውን ባርነታቸውን ረሱ።
هاي منو اندي عبا اللو عالم استغلو القزي بنورو منو كان دي عالو ترو يلم عالم ودزي كفو يون عالم بالتملسو نظرقن من يون عالم ملس عالو تملسو تنجي زم بلو عين العين تهايونا تقمون دقنا عين عجون كبنو تقمون دقنا عفلات تهايزو تقمون دقنا عند لاي طوالو تقمون دقنا ودا قيوت عدد عالم هيبو ولكن الناس يملسوا من ملس عجو كسو يلك صانع صفرتوات حمقتون بولت تجو جواتا كمتمان لازج يتاتم تلتتج يازي قتل كاكاي ما قتل كاكاي قالج يلم هلتوش هلك هلسوم يتاتم كتكتا انتو عنقت عنقت انتا يازو بزو قويتو ساونا تاجو ساك سيلك قادلنا ولدتو ما راجون كفتو زم بلو تكمتو السرساجو يتايو جمر السوا بسو السو بسو وطلونو يا يوت السو بدنك يون عالم ومن قوان قوائي نكران من قالي بكوان انتو زم بلو مكرمو انتو زم بلو مدنكو يبلك آل دل صوي جليونان السوم يعنى لم يسايتشون السوم يعنى لم يسايتن زم بلو من ملكتو زم بلو من مرمرو كولو الشعلا سلزيه ولدتم معفاتشون كفتو السو السوان السوا السونية تايو زم بلو تدمتو بزاد به عفن كفتو بفكر ميواني وايروتشون بسوا لاي تقلو سي ملكتات سي مرمرات ياتشي دروم يوقات ووا دما مواسبلة كدروا مليون كزيتوا بيج ياب بيج كم سلوان بلاي بايات بمرمرات مطن سالي سئلون بمترشا مسجيجا كلمو سي نكاكاو ايامارين دميت بايا دكيكاو بايا نوس دكيكاو يتوابك يمتيد مسلاتا يجونا يسوم مكرم بس يومتن يبزايدو تتراتا المناتون سونات منفس من قال اللبت عند توماس الجون ستو دابسو نكتو قال تردى عين بجامة مناقات ثلاثي عفون عند كفتا الجون السادر قصدو عنقتوان عقجوان يتكفتو كمفروتوان عفنجوان عينوتوان قنجوتوان جوروتوان كسيا عينوتو يميايو تنولو يسونت كفراني دابس جمر عينو يايونا تنولو الجمع سكر عينو عالتساس عدم دل ما دلتشم ونات منفس دلتشم سرونات يا كالاوانا اي منفس واوغت كم ياو قاتشو سوو تشلو بزوم يون قزيه بلتا كمونو بقر ياو سرونات انجلي لو سو كسغانا كدم كدم تنا كجمات يتسراج سيدنات سبلنات دكمون دقنا يتكفت عفوان عينوان فيتوان ونو سن بلو يتعبس جمال اهون اما كان دي ودي اما مفرات يلا مفر يلا ممتلين مالات يلا يقولو بما اكلات شوين ابراو قدل تندو عندونو السن راسون هنا سو راسون يفرال راسون يفرال راسون من يلين يلا يلا كان دي السنات راسونات بفلقو كدي انت فلقو يداب بزادان السوام انديهو سلزيه من ناقر يلاه مساك يلاه هذاك تانقوان يلاه انديهو سب بلو بيكا عفاتشون كفتو بمقرم فيدي يتايو يتلباب بسو تتعمدو انديهو سب بلو بيكا عفاتشون كفتو السو السوان السوى السونيات انو يمرمرو ياندان دوات قد ان يجزيك في البال فجمتن
አዳዲስ ውበት አዳዲስ ደም ግባት ሲገለጽላቸው እየተገረሙ እየተደመሙ ተቀመጡ። የወይዘሮ ጥሩ አይነት መምጫ ደረሰ። ያንተራ ፍቅራቸውን ዝሙታቸውን ፈጽመው ሱሳቸውን አሳልፈው የደናግሉን የንጹሐኑን ብሩክ ቅዱስ ፍቅር ለማቋረጥ የሚመጡበት ጊዜ ደረሰ። አያ እንዲያ ያለውን ፍቅር ይዞ ወዴት መሄድ ወዴት መሸሽ ይቻላል? እመቤቷ የሚመጡበትን ጊዜ ስለምታውቅ ሀብትሽ ቀደም ብላ እየዘፈነች መጣች። ደረሳችሁ እንዴ? ምን ሆናችሁ? አለች እየዘፈነች ገብታ። በዛብህና ሰብለ ትንሽ ተራርቀው ዝም ብለው ተቀምጠው እርሳሱና ክርታሱ ለየብቻ ወድቀው ስታይ የተጣሉ መስሏት እንደመደንገጥ ብላ ደህና ነን ምን ሆነ? አለች ሰብለ። ደህና ነን አለ በዛብህም ገና ከእንቅልፉ እንደነቃ አይኑን እያሻሸ። እንጃ አለች ሀብትሽ የሰብለንም የበዛብህንም ፊት ስታይ መጣላታቸው እርግጥ መሆኑን አምና። የለም ደህና ነን፣ ቅድም ጨረሰን ብቻዋን ጥያት እንዳልሄድ አንቺ እስክትመጪ ነበር የምጠብቅ። ከመጣሽ ልሄድ እንግዲህ ልሄድ አለ በዛብህ እያመነታ። ሰብለ ዝም ብላ አይን አይኑን ስትመለከተ ቆየችና ልሄድ አለች። እሱም እንደ እሷ አይን አይኗን ትንሽ ተመለከተና አዎ ልሄድ፣ ደህና ደሩ ብሎ ወጣ። እውነት ምን ሆናችሁ ተጣላችሁ? አለች ሀብትሽ በዛብህ ከወጣ በኋላ። ሰብለ የማያይ አይኗን በሰፊው ከፍታ አይነ ህሊኗ ከበዛብህ ጋር የነበሩበትን አዲስ ዓለም እየተመለከተ ሀብትሽ የምትጠይቀውን ጥያቄ አትሰማም ነበር። ተጣላችሁ? ንገረኝ ባክሽ ሰብለ አለች ሀብትሽ እንደገና ወደ መሬቷ ቀረብ ብላ። ተጣላችሁ ወይ ነው የምልሽ፣ ትጠይቅሽ እንኳን ትሰሚ። ምን ሆንሽ? የለም አልተጣላንም። እንግዲያ ካልተጣላችሁ ያለ ድሯችሁ ለምን እንዲያ ዝም ብላችሁ ተቀምጣችሁ አገኘኋችሁ? ደግሞ ፊትሽን ምን እንዲያደርገው? አንቺ ፊትሽ እንዲህ ደም የሚመስልና ከንፈርሽ እንዲህ የሚያብጥ ስታለቅሽ ነው። ሰብለ ከንፈሮቿን ብትዳብስ እውነትም በጣም አብጠዋል። ወዲያው እንደማፈር አለችና አዎ ትንሽ አለቀስኩ፣ ብቻ ተጣልተን አይደለም አለች። ካልተጣላችሁ ለምን አለቀስሽ? እሱ እናት አባቱ እንዴት እንደሞቱ አንስቶ ሲያለቅስ ሳየው በጣም አሳዝኖኝ እኔም አለቀስኩ። ለዚህ ነው የሱን ፊት እንዲህ የሆነ። የእሱን ማፍ እኮ ግሩም ሆኖ አብጧል። አላየሽውም? እንድብ አድርጌ አላየሁትም አለች ሰብለ። የገዛ ውሸቷ ያመጣባትን ሳቅ ለመደበቅ አንገቷን ደፋ አደረገችና በዛብህና ሰብለ በከበባቸው ያዘንና የብስጭት የጭቆናና የባርነት የሽሙጥና የአሜት ዓለም ውስጥ ከዚህ ሁሉ ነፃ የሆነ ይህ ሁሉ የሌለበት ልዩ ዓለም የፍቅር ዓለም የደስታ ዓለም የነፃነት ዓለም ፈጥረው አንድ ወር ያክል ደስ ብሏቸው ነፃ ሆነው ኖሩ። ብርቱ ፍቅር ባለበት ክፉ ነገር የለም። ብርቱ ፍቅር ካለ የሚቆጣ የሚቀጣ የሚስቅ የሚሳለቅ የሚያማ የሚያሽሟጥጥ ይኖራል ብሎ መፍራት መጠርጠር እንኳ የለም። ብርቱ ፍቅር ክፉን ደህና፣ አስቸጋሪውን ቀና፣ ሩቁን ቅርብ፣ ጨለማውን ብርሃን፣ ዱሩን ሜዳ፣ አቀበቱን ደልዳላ አድርጎ ማሳየት አለበት። ያለዚያ ብርቱ ፍቅር አይባልም። አእምሮን ከመልካም በቀር ክፉ ሊደርስ ይችላል ብሎ እንዳያስብ የማይሰውር አይንን ከመልካም በቀር ክፉ እንዳያይ የማያውር ጆሮን ከመልካም በቀር ክፉ እንዳይሰማ የማያደነቁር ፍቅር ብርቱ ፍቅር አይባልም። የእነሱ ፍቅር ግን በብዙ ሰው ደርሶ የማያውቅ እጅግ ብርቱ ስለነበረ ክፉ ነገር ሊደርስ ይችል ይሆናል ብሎ ማሰብን መፍራትን
مكتر نمكو عكاس سبات شوات فتو كليلا وغن دفاتن نزعنتن تسفان جاستان ستو تبابرو بفترو تي يفكر عالموست دس بلواتشو نزعهنو عنبور يكل اندي نورو عدر رقاتشو نمسافن تو ينغستاتو لجي في تورالي مششا لجاتشو كزيا يرنيا يقبري لشغار موالي دوان بيوكو من اندميلو من اندميونو لاندستان قوات الزبلاتشو نورو موالي داتشون اگر بيوك مساكيا مسالكيا مترجا مزرابجا يميونو موناتشون لاندستان قوات الزبلاتشو نورو رنياو بيريداو بيرو قنجو بيسرقو بيامت بالو مسفنيا يميادرقاتشو مونو لاندستان قوات الزبلاتشو نورو موالي داتشو بيتاوك شموتو عميتو افرتو ودتو عند بشتنياو الشامششامششاقا يميافات اتشمونو تنشوكوا بيتا سبايتونورو كذي مولو يلك دينكت عندك انا يميلي عيينا قري درسات باتشون دوانا يهد المتاوي دستا ودا مريض رئيسي اولاوي حزن دي اللوات يميشي اللمونو تنشترت عينكوا بات سبايتشو بيورنورو دستاتشو يعني أكل فتصم بالونا نكبر لقرقن شنقايو أتلايو فكر ودايو تشون دلايو بدايو فكر ينو الوازرون دايو داسو أدركو ببار النت على مست ينس النت عن بافتو يكفول ما دسرنيا بونا هزب مكاكل نسون النت أدركو عندوار يأكل عند سكر هلو يمينو ربة كفو على مرستو عند مورو على رقاتجو عند كنتوات ويزرو طوعينة الناس بلون جيل القرص عدر قوب الناس تطو قدو كاس عمدتا من عند ميتارو تسو بلتن كترس لو على مدتا كاسي قال ويزرو طورو يتلوت كالعادي كما بالبفيتن بدرس بلتن كترس لمدتا هبالا اللي ملوتن ترس لمدتا بشوت قال قدو كاسا يساك تلتالي اورد هنا انتن تلتن نوسان بلا بلتن كترس لو على مدتا همني عندما يتأمام واسابه سوى يتناقرون كالنقرات أموما ملكتي ودات بيان تولتي أمتي ووي ما نشانك أيو يمي بلاهم تلت قالوا وزروا طرو عند المادات جوات أقبات جويا اللوتنم يلي اللوتنم يموتوتن أقل قاوتشات جون سمسايك أرد بترها ترتو يلا بسكالبنا وقرصة درقيا له بنا بچاسطي كذيها قدوك هسا يمتقلة منقلنا تططو سيشرس السنة سبلا تايلو ودم الدم عربت ودل في المعاهدو تمرتش من درسة على قدوك هسا سبلا الفيني قبتون لتكمدو الداسي مالي عمال الزبلايني صفت نبري استقرن السن بيوانا هون عليكي سبلا صفت دنادر الجيوك كاللون مالة عفوا فرطو ليامن التاج የበዛበት ተዋስተማሪነት የሚሆን ወይም ያንቺ ቀለም ተቀባይነት ብዙ ጊዜ የሚያስፈልገውን ትምርት አንቺ ቶሎ ጨረስሽ ምስጋና ይገባቸዋል ቶሎ ጨረስኩ እንዴ ማማ የምትለው ይላ ነው ሰምን ታውቃለች በትንሹ አንድ አመት የሚያስፈልገውን ትምርት ነው በስንት ወር ነው የጨረስሽው ስድስት ወይም ሰባት ወር ቢሆን ነው ሲያስተምር እንጃ እንዴት ልበልህ እንዴ بلنسلت عدركو راس عدركو سلمي عزاي ما قبلو هاي تشجرو عليك سابلة بزابلو بمنامنو يمتا مسجلو بطلقيات بمعنيتوا للبوا يتسمو دستا مدقو في توا ولل بلو يباي هاي سياستمر بطايو هيا كاسا قلو كونو انجو قلو عليك في توا بدستان دبرا አይኑ ቻን ቦዘስ አድርጋት አራው ላይ ተክላ አይነ ሊማ በጻፈ ፍጫን ይዞ ሲያስተምራት ነበር የሚያየው ረስተሽ ነው እንጂ ብዙ ጊዜ እኮ እዚህ እየተቀመጥኩ ሲያስተምርሽ አይቻለሁ አለ የፍቅር ምርኮኛ መሆኗን ሲያይ ሁኔታው አሳዘነውና ያዘን ፈገግታ ፈገግ ብሎ አዎ ለካስ ብዙ ጊዜ አይታል ስለዚህ ታዲያስ ጥሩ አይደለ ሲያስተምር ጥሩ አይደለ? በጣም ጥሩ ነው።
على يازن فقط تعفقت انداله تنقطون تنش اندم الفات بلو كذيا السواب الزابن السوي السواني تاي ياسمو تنش زم بلو قويو سبلا دروكو كان يمتصوري ويسترال مبارشم هم كان جاي تلوتش مثلين مستيف تلوتش من تلوتكو يمن مستيف عليك مستيف يمبارونك عالسد سما كان دبك أرليلا مستر سلريلات يسو مدقلت اتارترا فيتوا كاكاي ودا بيتا كبيتا اندقنا ودا كاي بكت قد تلواتو عينوان دتانك اتشولوك عفوتو بتفوتو መረንገጣ አስፈልግም ብቻ አንድ ነገር ሲገጥምሽ እንደ ድሮሽ ብታማከኝ የምትፈልጊው ነገር እንዲፈጸምልሽ መንገድ መራሻለሁ ረዳሻለሁ ያለሽኝ አንቺ አለሽ እኔ አረ ጉዱ ካሳ የሚወዳት ሰብለ በፍቅር ታውራ ልታየው የማትችለውን አደጋ ስላየ የተሰማውን የልብ አዘን በውሸት ፈገግታ ለመሸፈን እየተጣጣረ አይዞሽ አትፍሪ يونو هونو اللي ناحتا مكاكرين يمي بجي من قد انفلق علن يونو هونو اللي نقري على دك بنا منو اللي نقر على الچانق طوانن ده دفاج كراب الزاب برولي تأيي قري ياسبون ساي جرس مغرقن يبزابين اني سوان مستيريا يقوك ألمونو يمي بك آيا كلن ده تناقر اندي تادراجو على بزاب اندي تادر كوزو لكان دي يارفر كي يمتان وتمرتو على القفالة على قدو كاسا فيتو كمكت بات تشفنو بات كنبرو يازن مكونات غفياتا قلتو سبلا تمرتو على القفالة انبلانا قرشون دي على بزاب عفو لقدو كاسا سيناقر عينو تشبقون يسبلن عينو تشي يفلقو አይኑ ቻቸው ያላፍታ ተገናኙና የሰብለ አይኖች እንደገና ተመልሰው ማይት ማይት ያዩ ጀመር። በዛብ የሰብለን ሁኔታ ሲያይ አንድ እንግዳ ነገር እንደደረሰ ተጠራጥሮ ለጊዜው ግራ ገባው። በኋላ እንደምን ብሎ ሐሳቡን አጠራቀመና የለም በእውነቱ ትምርታችን ስም እንዳው መጀመሪያ ካሰው ነው በላይ ነው የተቃናለን። አይ ለምስከልን ነው እንጂ ያንድ አመት ትምርት ነው በጥቂት ወራት የጨረስሽ ይያልኩ እሷንም አንተንም ያመሰገንኩ በዚህ ስንነጋገር ነበር ከመምጣት በፊት እሷን አትልትመሰገን የሚገባት ነው ያደለው እሷ የምትማሩን ትምርት የማስተምራቸው ተማሪዎች ለሷ የወሰደባት ነጥፍ ግዜ ወስዶባቸው ገና አላቀመሱ ሰብለ ግን ሁሉንም ጨርሳ ቅዳሴ ማርያም መረዘብ ላይ ናት እሱንም ከተጋን ከጥቂት ቀን ውስጥ እንጀርሳለን ጽፈትም አሁን ያንድ ማለፊያ ጻፊ ያክል ታውጋለች እስቲ ካለጠብሽ ውዳሴ ማርያም ወይም ቅዳሴ ማርያም ያይችላቸው አለ ትንሽ ፈገግ ብሎ ወደ እሷ ዞር አለና ሰብለ አይኗን መሬት ተክላ ዝም አለች በዛብህና ጉዱካሳ ስለ ትምህርት ሲነጋገሩ እሷ የተሰወረ ምስጢሯ መገለጹና እሱን ተከትሎ ሊደርስ የሚችለው አደጋ ሁሉ ድንገት ለመጀመሪያ ጊዜ አንድ ላይ ተሰልፎ ከቧት በሚያስጨንቅ በሚያሰቅቅ ቀዠት ውስጥ ስለነበረች የሚሉትን አትሰማም ነበር